ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረቦች እንግዲህ ባለፈው ቱቶሪያላችን ሪሳይክለርቪዋችንን አዘጋጅተን ጨርሰናል። አሁን እንግዲህ እንዴት አድርገን ራን እንደምናደርገው እናያለን። ይህን ለማድረግ መጀመሪያ ሜን አክቲቪቲ ላይ እንሄዳለን። ሜን አክቲቪቲ ላይ የሪሳይክለር አዳፕተር ታይፕ ክሬት እናደርጋለን። ሪሳይክለር አዳፕተር ታይፕ ስሙ news አዳፕተር ነው። news አዳፕተር እንበለው። እነዚህ በሙሉ ፕራይቬት እናርጋቸው። ይህንን ካረግን በኋላ ሪሳይክለር ቪዋችንን አንዳንድ ሴት ማድረግ ያለብን ፋንክሽኖችን ሴት እናርግ። ይህም ማለት has fixed size ስፒድ እንዲኖረው ለስፒድ ጉዳይ። ይህንን ካረግን በኋላ ሪሳይክለር ቪው ሌአውት ማኔጀር እንስጠው። ሌአውት ማኔጀር ያ ማኔጀር የሚሆነው ሊኒየር ሌአውት ማኔጀር ነው የምንጠቀመው። ስለዚህ ደስ ኮንቴክስት ይፈልጋል። ይህንን ካረግን በኋላ እንግዲህ ሬትሮፊታችንን አዘጋጅተናል። እዚህ ጋር Okhttp ታይም አውትን ፊክስ ያደርግልናል። ሬትሮፊት ተዘጋጅቷል። ቤዝ ዩአርኤልን ይወስድና ፋንክሽናችንን ከክላስ ኢንተርፌሳችን የኒውስ API ኢንተርፌስን ይወስድና ክላስ ክሬት ያደርግልናል ወይም ኢምፕሊመንት ያደርግልናል ፋንክሽኑን። ከዛ በኋላ ያ ክላስ ውስጥ ያለውን ፋንክሽን ተጠቅመን ከዌብሳይቱ ላይ ወይም ከኤፒአይ ላይ ዳታውን እንሰበስባለን። እዚህ አሬ ውስጥ ይሰበሰባል። ከዛ ይሄንን በራሱ በሆነ ትሬድ ውስጥ እንጠራዋለን። ከጠራ ነው በኋላ እዚህ ጋር ቼክ ለማድረግ ነው እዚህ ጋር ይሄን ያደርግ ነው። ስለዚህ ይሄን ዲሊት እናርጋው ነው እንፈልገው። እዚህ ጋር ሪሳይክለር ቪዋችንን እንሰጠዋለን። ስለዚህ news አዳፕተርን እንሰጠውና news አዳፕተር ሜን አክቲቪቲን ይወስዳል። ከዛ እንግዲህ እንዳልኳችሁ እዚህ ጋር ኮሌክት ኒውስ ዴታ ራሱን በቻለ ትሬድ ውስጥ ነው የሚጠራው። ሁለት አይነት ፋንክሽኖች አሉት። የተጠራው ኔትወርክ ላይ ኔትወርኩ ጠርቶ ዳታውን ከሰበሰበ ኦን ሪስፖንስ የሚለው ፋንክሽን ይጠራል። ይህ ፋንክሽን ሲጠራ የሰበሰበውን ዳታ ሪስፖንስ የሚል ፓራሜትር ውስጥ ይጨምረዋል። ያ ሪስፖንስ ፓራሜትር የኤፒአይውን ባዲ የሰበሰበውን ዳታ በአሬ መልክ ኒውስ አሬ መልክ ይሰጠናል። እኛ ከዛ ኒውስ አሬ ውስጥ የምንፈልገው ጌት ዴታን የሚለው ፋንክሽን እንዳለ አሬውን እንዲመልስልን ነው። እዚህ ውስጥ ነው ስቶር ያደረግነው። ስለዚህ አዳፕተር አሬ ይፈልጋል። የአሬ ይሄ ነው ዲ እዚህ ጋር እንሰጠዋለን። ከዛ በኋላ ይሄንን ካረግን በኋላ ለሪሳይክለር ቪው ይሄንን አዳፕተር እንሰጠዋለን። አሁን እንግዲህ ቼክ ማድረግ እንችላለን። ግን ከዛ በፊት ግን ኔትወርክ ፌል ካደረገ ምንድነው ማድረግ ያለብን የሚለው ማሰብ አለብን። ለዚህ ምንድነው የምናደርገው? መጀመሪያ ቴስት እናድርገውና እሱ ላይ እንሄዳለን። ኦኬ እንበል። እንግዲህ ኔትወርክ ፌል አድርጓል ወይም ቪዚቢሊቲውን አላስተካክለ ነው። ወደ ሜን አክቲቪቲ እንሄድና ይሄንን ቪዚቢሊቲውን ጎን እንበለው። ይሄን ደግሞ ቪዚብል እናርገው። ኦኬ አሁን ከእንደገና ራን እናርገው። እንግዲህ እንደምታዩ ክራሽ አድርጓል።
እንግዲህ ሎግ ስቴትመንቱን እንየው እንግዲህ ኤረሩ እዚህ ጋር ነው እንደምናየው ከሆነ ኒውስ አዳፕተር ላይን 30 ላይ ችግር አለ ይለናል ይሄ ዳታ አይደለም ዴት ነው ይሄ ነው ችግሩ ይሄ ዴት ነው ኮንፊውዝ ያደረኩት ከዚህ ጋር ሲያውን ከእንደገና ራን እናርገው እንግዲህ እንደምታዩት ኒውስን ሰብስበው ሪሳይክለርቪው ላይ አሳይቶናል ይሄን ይመስላል ክሊክ ብናደርገው ምንም አያደርግም ስለዚህ በሚቀጥለው ቱቶሪያላችን እንዴት አድርገን ኤረር ሃንድል እንደምናደርግ እናያለን